እሺ እንግዲህ ወደ ርሱ ከመግባቴ በፊት አንድ ማሳሰቢያ ለመስጠት ያህል የአማርኛ ዝግጁነት ለሰው ሰራሽ ብልሃተኛ ነው የሚለው እና እዚህ ላይ እንግዲህ የአማርኛን ዝግጁነት ጥያቄ ውስጥ ለመግባት ሳይሆን ተጠቃሚዎቹ አማርኛ ሲጠቀሙበት በአማርኛ ሲጠቀሙ ምን አይነት ክፍተት እንዳለበት አጠቃቀሙ ላይ ይህንን ለማለት ነው እንጂ አማርኛው ሙሉ የሆነ ቋንቋ በጣም ሀብታም የሆነ ቋንቋ ስለሆነ ጥያቄ ውስጥ አይገባም። የዝግጁነት ጉዳይ ማለት ነው። እና እንግዲህ ለምን ይህንን ርዕስ ለመምረጥ ተነሳሳው ለሚለው እንግዲህ ያው ቅድም እንደምንለው እንደምታደር ሆኖ በአባቴ በጣም የአማርኛ ፍቅር ነበረው። በአማርኛ በጣም የሰለጠነና ማለት ብዙ አዋቂ ነበር እና በዚህ ምክንያት አንዳንዶቹ ነገር ይነግረኝ ነበር። እንግዲህ በእውነቱ በሀገራችን በጣም ብዙ ታላላቅ ሊቃውንት ነበሩ፣ በጣም የላቀ ብቃት ያላቸው የነበራቸው። ነገር ግን በስርዓቱ ብዙ ቦታ አልነበራቸው፣ ስርዓቱ ውስጥ ብዙ ቦታ አልነበራቸው የራሳቸውን እውቀት የሚያካፍሉበት መዋቅሩ አልተሰጣቸው፣ መዋቅሩ ውስጥ አልገቡም ነበር እና ይሄ በጣም ይከነክነው ነበር እና እኔም ያሁን ጉዳዩን እያዳመጥኩ ያው በሀሳቤ እንግዲህ እኔም እስቲ በአማርኛ ጉዳይ አንዳንድ ነገር መስራት አለብኝ ብዬ በሀሳቤ አብላላው ነበር። ግን ያው እንግዲህ በእኛ ዘመን ያን ጊዜ አእምሯችን የበለጠ በፈረንጁ ትምህርት ተወጥሮ ነበር። የፈረንጅ ትምህርት እንግዲህ ለሀገራችን ስልጣኔ፣ ለሀገራችን መበልጸግ ዋና ጉዳይ ነው ብለን እንገምት ነበር እና የቋንቋውን ነገር ይህን ያህል ተወት አድርገ ነው ብዙዎቻችን ያው የሳይንቲስቱንም የህጉንም ትምህርት እነሱ ላይ ነበር የምናተኩረው። ግን ይህም ቢሆን እሱ ከሊቃውንቶች ጋር ብዙ ስለሚገናኝና በስራውም ምክንያት እንግዲህ ከህዝቡ ጋር ከባለ ሀገሩ ጋር ብዙ ይናገር ስለነበረ ይሄ በእኛም በቤተሰቡ በልጆቹ ችሎታውም ባይኖረን ፍላጎቱ ነበረን እና ይህንም እንግዲህ እኔም ራሴ አንድ ነገር መስራት አለብኝ የማለት ሀሳብ ነበረኝ። ያው በአማርኛም ባልገፋበት ብዙ እና ቅድም ስንለው እንደነበረው ስለ አለቃ ደስታ እሳቸው እንግዲህ ዋና ዋና ከሚባሉ አንጋፋ ከሚባሉት ሊቃውንቶች መካከል ናቸው። ከነ አለቃ ታየ ወይም ያው ኪዳነወልድ ክፍሌ፣ መምህር ክፍለ ጊዮርጊስ የታወቁ ሊቃውንቶች ነበሩ እና እሳቸው እንግዲህ ያው እንደ ቅድም እንዳልኩት ከቅዳሴ መልስ ብዙ ይመጡ ነበረ። ስለ ታሪክ፣ ስለ ቋንቋ ብዙ ይነጋገር ነበር። እኛም እዛ ውስጥ እየገባን አንዳንድ ያልፎ አልፎ አንዳንድ ነገር እየሰማን ትንሽ እውቀታችን አዳብረን ነበር ማለት ይችላለሁ። እና እሳቸው የመዝገበ ቃላቱን የአማርኛውን መዝገበ ቃላት በመሰረቱ እሳቸው አልነበሩ መስራት የነበረባቸው። ያው ዳንኤል ስላሴ ለኪዳነወልድ ክፍሌ ነበር ትእዛዙን የሰጡት እና እሳቸው ደግሞ የግዕዙን ስራ ጀምረው ነበር፣ አላለቀም ስራቸው እና እኔ የግዕዙን ሳልጨርስ ወደ አማርኛው አልሄድም በማለት ለአለቃ ደስታ እስቲ ሰብስብ፣ ቋንቋውን ሰብስብ፣ እኔ እረዳሃለሁ እና ጀምረው ብለው ሰጧቸው እና እሳቸው ስራው ላይ ምንድን ነው ተሰማርተው
ከዛ እንግዲህ አለቃ ኪዳነው ልክፍሌ የግዙን እንደጨረሱት ከትቦ ጊዜ በኋላ ሞቱ እና አለቃ ደስታ ናቸው እንግዲህ ይሄን እስከመጨረሻው ጽፋ ያወጡት ማለት ነው መዝገበ ቃላቱ በሳቸው መዝገበ ቃላት መሰረት ነው የተሰራው በሁለተኛ ደረጃ ደግሞ የክሳቴ ብርሃን ተሰማ የሳቸውን መዝገበ ቃላት መሰረት ያደረገ ስለሆነ እሳቸውም እንግዲህ ያው እንዳነበብኩት ጎሃጽዮን የሚባል ሸዋ ውስጥ ተወልደው ፍራተ ዜማ ቀኔና ትርጓሜ ያጠኑ ሰው ናቸው ከዛ ማህረርጌ የመንግስት ሰራተኛ ነበሩ ሀረር ውስጥ እንደለመጥቀስ ያል ነው እንምለው እና ወደ አውሮፓ መጥቼ እንግዲህ ትምህርቴን ከጨረስኩ በኋላ አምረስ አንድ አባባል ቀርቶ ነበር ማብላላው ምን የሚለው የስልጣኔ ሁሉ መንገድ ቋንቋ መንኩራኩሩም ፊደል ይላል እና ሰፈፈን በጣም አመሰግናለሁ ስለ ፊደል ስለመጣልን እና ታለች ነገር አምረች ውስጥ ስለነበረች እስቲ እንደምን ብዬ አንድ ነገር መስራት አለብኝ በማለት ያው ትምህርቴን ከጨረስኩ በኋላ መስራት ሲጀምር የአማርኛ ጽሁፍ በማስሊያ ማስሊያ እንግዲህ እንትን ኮምፒውተር ማለት ነው ከብርሃኑ ጋራ ተነጋግረን መስራት ጀመርን እንግዲህ እሱን ከማለት በፊት ይሄ የስልጣኔ መንገድ ቋንቋ ነው መንኮራኩሩም ፊደል ነው የሚለው ነገር እንዴ ያግራችን ደሞሁኔታ ምን ላይ ነው የሚለው ጥያቄ ነበር የመጣ እና ያግራችን ሁኔታ ከአባቶቻችን የቅርብ አባቶቻችን ጋር እንኳን ሳወዳድረው በጣም ያዘቀዘቀ ነበር የመጣው በፊደል ባነጋገር እና በጣም የተብላሸ አንዱ ምክንያት በመሰረቱ ሊቃውንቱ በድሮ ጊዜ ምክንያቱን ያየን እንደሆነ ከጥንት ጀምሮ ይሄድን እንደሆነ በመሰረቱ በኢትዮጵያ ታሪክ እንግዲህ ብዙ ውጣ ወረድ ነበረው እና መጻፎች እንደሚነግሩት በጎንደር መንግስት ጊዜ ንጉሱና ጳጳሱ እንትኑን ለቋንቋ በተረፈ ማለቴ በቋንቋ ግዝ መሆነ አማርኛም ሆነ የስነ ጽሁፉን ጉዳይ በጉባኤ የስነ ጽሁፍ ጋር ሳይሆን የሃይማኖትም ጉዳይ በጉባኤና በተማሪ ቤት በጣም ሰልጥኖ ነበር ይባላል ያኔ እንዲሁም አንዳንድ ህግጋትም ነበሩ ትንሽ ከፋ ያሉ ማለቴ በጣም እየተዛባ ነገሩ ሲሄድ በከፋ ጊዜ ለምሳሌ ደብተራው ስለሆነ እንግዲህ የሚጽፈው ሊቃውንቱ እነሱ ያስተምራሉ ይቃኛሉ ግን አይጽፉም የሚጽፈው ደብተራው ነው እና ያን ጊዜ በደንብ ቁጥጥር ይደረግ ነበር እና ትንሽም ሲሳሳት ቅጣት ነበረው ይባላል በዛን ዘመን እና ይሄ የቋንቋ መዛባትና መበላሸት ጉዳይ የመጣው ከፖለቲካው ጉዳይ ነው ከአስተዳደሩ ጉዳይ ነው ያን ጊዜ ጦርነት ሲመጣ እንግዲህ እንትኑ ይበተናል ምንድነው ስርዓቱ ይዛባል ያን ጊዜ እንግዲህ ደብተራው ጸሐፊ ስለሆነ እንግዲህ ሊቃውንቱ ስራ አይሰጡትም ምክንያቱም ችግር ይመጣል ራሱ ደግሞ የራሱን ስራ ማግኘት አለበት ያን ጊዜ እንግዲህ እንትን ውስጥ ይገባል ክታብ መስራት ወይም ጥንቆላ ውስጥ አንዳንድ ይገባል በዚህ ምክንያት እንግዲህ የፊደሉና የትምህርቱ ነገር እያነሰ እየወደቀ ሄደ ማለት ነው እንግዲህ እና ዛሬ ደግሞ የምናየው በንግግራችን ውስጥ ሁሉ
አንደኛ ምንድነው የቃላት ማጠር የራሳችን ቋንቋ ያያልን የውጭን መዋስ መጨማመር ያገባብ መዛባት መጥቶብናል ማለት እንግዲህ አንድ ብዙን ቋንቋ በእንግሊዝኛ ወይ በፈረንሳይኛ ያ እና ይሄ ችግር እንግዲህ ጊዜውም ያመጣው ነው እና ደሞ እርግጥ ሁሉ ነገር ለማስረዳት እናስረዳ ካለ የዛሬ ርስ ጉዳይ ስለሆነ እነዚሁ አቆማለሁ። ያው እንግዲህ የራሴን አስተዋጽኦ ለማድረግ እንዳልኩት ቅድም ከአንድ ወንድሜ ጋራ የጀመርነውን ከሰራን በኋላ እንትኑ እየተሻሻለ እንድነው በስልዴት በኩል መሳሪያዎቹ እየተሻሻሉ በሚሄዱበት ጊዜ ያን ጊዜ ደግሞ ብዙም ተማሪዎችም ብዙ እየገፉ እዚህ አውሮፓ ብዙ እየመጡ በነበረበት ጊዜ እዛው ተሰማሩ የአፕልና ፒኤስ የሚባሉ ሁለት የተለያዩ የስልዴት መሳሪያዎች ነበሩና የበለጠ በፒሲ ሰው ገብቶ ብዙ ይሰራ ነበር እና በዚህ አይነት አሁን በጣም እየተስፋፋ ነው እና እኛ አጋቦት በሚባለው መሳሪያ አንዳንድ መጽሐፎች ተጽፈዋል። አንደኛውም የወርታዊ ምነት የሚባላበት የጻፈው መጽሐፍ አለ። እሱን አንድ ምዕራፍ በኋላ ጊዜ ካገኘን አነብላችኋለሁ። ጋዜጦችም እንዲሁ ታትመዋል። እና ይህን እዚህ ላይ ላቁምና ነገሩ እንግዲህ ብዙ ያልገፋበት ምክንያት ነገሮች ምንድነው መሳሪያው እየተለዋወጠ ሲስተሙ እንግዲህ ስርዓቱም እየተለዋወጠ በሚሄድበት ጊዜ በጣም ፈጣን ነበርና ያው ምን ያ አንዳንድ መሳሪያዎች የተሰሩት መሳሪያዎች እንኳን በደንብ ሳንጠቀምባቸው አንድ ደግሞ ማዕከላዊ የሆነ አሰራር ሳንይዝ አሁን እንግዲህ ወደ ኢንተለጀንስ አርቲፊሻል ገባን ማለት ነው። እና ሰው ሰራሹ ብልሃተኛ በጣም ግዙፍ የሆነ ስርዓት ነው። የሰውንም ህይወት በጥልቀት እየለዋወጠ ነው። እና እርግጥ ነው የሰው ሰራሽ ብልሃተኛ እንግዲህ ስለቋንቋ ብቻ አይደለም፣ ያው ስለማንኛውም ጉዳይ ውስጥ ገብቶ ጠልቆ በቀን በቀን በምንኖረው ኑሯችን ውስጥ እየገባ ብዙ ነገሮችን ለዋውጧል። እና የኛ ቋንቋ እንግዲህ እንዴት ነው የሚለውን እዚህ ላይ እንመለከታለን። እዛ ከመሄድ በፊት መጀመሪያ ይሄ ሰው ሰራሽ ብልሃተኛ የሚባለው ነገር ምን መሰረቱ ምንድን ነው ያለን እንደሆነ አንደኛ ሶስት ነገሮች ናቸው። አንደኛው እንግዲህ ግዙፍ የሆነ የአላዶች መከማቻ። አላድ ሲባል እንግዲህ በፈረንጅ ዳታ ይባላል ወይም ዶኒ ይባላል አላድ። እና እሱን የማከማቻና መተንተኛ ወይንም ደግሞ ምዕላድ የሚባለውን ደግሞ ባዝደዶን የሚባለው ምዕላዶቹ በጣም ተስፋፍተው በጣም ረቀው ብዙ አላዶች በምዕልፊት የሚቆጠር አላዶች ማከማቸት ይቻላል። ይሄ ራሱን የቻለ አንድ የኪነት እንግዲህ ስለኔ ብዙ ጊዜ ወደ አርቲስት ይወስዱታል። ኪነት ማለት ቴክኖሎጂ ማለት ነው። እና በኪነት መራቀቅ ያመጣው ነገር ነው እንግዲህ አንድ። ሁለተኛው ደግሞ ኃይል የሚያስፈልግ በጣም ኃይል የሚወስድ የስሌት መሳሪያ እንግዲህ
በአማርኛ መሳሌ ይሉታል እና እሱም በጣም እየረቀቀ ስለሄደ ሁለቱ ተጣምረው መስራት ስለቻሉ ሶስተኛው ደግሞ ነገር ምንድነው ለየት ያሉ መሳሊያ ደግሞ የሚባለው ሎጂካል ማለት ነው መሳሊያ መሳሊያዎቹ ደግሞ እነሱም በጣም በጣም የተራረቀቁ ስለሆኑ በፈረንጅ ደግሞ አሁን ዲፕ ለርኒንግ ነገር አለ ወይም ዲፕ ለርኒንግ ማሽን ለርኒንግ የሚሉት ስርዓቶች ስላሉ እንግዲህ ዲፕ ለርኒንግ ስርግ ጥናት ማለት እንችላለን ማሽን ለርኒንግ ደግሞ የሚባለው መኪናዊ ጥናት ማለት እንችላለን እንግዲህ እነዚህ ሁለቱ ስርዓቶች መሳሊያዎች ውስጥ ገብተው የመስራት ችሎታ ያገኙበት አሁን በቅርብ ጊዜ ነው እና እነዚህ ሶስቱ ነገሮች ተጣምረው ስለሰሩ ነው እንግዲህ ኢንተለጀንስ አርቲፊሻል ወይንም ሰው ሰራሽ ብልሃተኛ የሚባለው እና ግባቸው ምንድን ነው ዋናው እንግዲህ የሰው ሰራሽ ብልሃተኛ ዋናው ግቡ እንደ ሰው እንዲሰራ ማድረግ እንደ ሰው እንዲያስብ እንደ ሰው እንዲሰራ መሳሪያ መፍጠር ነው እና ይህም መሳሪያ የተፈለገው በዋነኝነት እንግዲህ በንግድ ድርጅቶች ነው በፈረንሳይ እንግዲህ አንትርፕሪዞች ይላሉ በአማርኛ ወንድሜ ትይዝ ይለዋል ትይዝ እንግዲህ በትርጓሜ የመጣ ነገር ነው ሰው እንግዲህ አንድ አንትርፕሪዝ ወይም አንድ ትይዝ ለማምጣት ያ ተሳታፊዎቹ የራሳቸውን አምጥተው አብረው ስላስቀመጡና ያንን ደግሞ ስለሰሩበት ነው አንትርፕሪዝ የሚባለው እና ይህንን ምስል አድርገው ነው እንግዲህ ትይዝ የሚለው እሱን እንግዲህ እንዲሁ ለእናንተ መንገሬ ነው እንጂ በመጽሐፍ የሚገኝ ቃል አይደለም እና ዛሬ ዋና ዋና የሆኑ ኢንዱስትሪዎች ወይንም ምንሃብ ይባላሉ ምንሃቦች ሰው ሰራሽ ብልሃተኛ በጣም በሰው ሰራሽ ብልሃተኛ በጣም ይጠቀማሉ እንዲሁም አንዳንዱ ለምሳሌ አንዳንድ ግብዣ ቤት አለ አንዳንድ ምናቦች ውስጥ አለ ሰው የሚሰራ እንትን ግብዣ ቤት አለ በኢንተለጀንስ አርቲፊሻል ብቻ የሚሰራ ለምሳሌ አሁን ባንኮችም ብዙ አስገብተዋል የመድን ቤቶችም እንግዲህ መድን ቤት እንግዲህ የመስሪያ ቤት ኢንሹራንስ ማለት ነው እዛም ብዙ ይገባሉ በየቦታው የመኪና ፋብሪካዎችም በብዛት አስገብተው እዛ ላይ በጣም ብዙ ይሰራል እና እኛ ጉዳይ እንግዲህ ለሰው ሰራሽ ብልሃተኛ የአማርኛ ዝግጅነት ስለሆነ ከላይ እንዳየነው የመጀመሪያው ነጥብ ነው እንግዲህ የመጀመሪያው ነጥብ ምንድን ነው አላዶቹ በአማርኛ ሲገቡ በአማርኛ ገብተው መስራት ይቻላል ወይ በትክክል መስራት ይቻላል የሚለው ጥያቄ ነው የሚመጣው እና እንግዲህ የሰው ሰራሽ ብልሃተኛ እንግዲህ ራሱ ስርዓቱ ራሱ የጠራ ግባት ያስፈልገዋል የጠራ አላድ ያስፈልገዋል እና ምክንያቱም ቅድም እንዳልኩት የማሽን ለርኒንግ የሚባለው ወይም እንግዲህ ወይ ዲፕ ለርኒንግ የሚባለው እንትኖቹን ምንድነው አላዶቹን ይተነትናል አሁን ምሳሌ አንድ ምሳሌ ልውሰድ ቻት ጂፒቲ የሚባል መሳሪያ አለ ሰው ሁሉም ያውቀው ጽሁፉን እንግዲህ አለ ሰው ገዛ የሚያመርት መሳሪያ ነው ቻውን የሚሰራው ግን ብዙ ጽሁፎች ገብተዋል ምላድ ውስጥ ባዝደድኒ ውስጥ ማለት ነው እና ያንን እንግዲህ ተንትኖ አውጥቶ አንድ ጥያቄ ሲጠየቅ ያንን መልስ ያወጣል እንግዲህ በዚህ ስርዓት ማለት ነው አማካይነት እና የአማርኛው ጉዳይ ሲመጣ ጽሁፍ ሲገባ እንትን ውስጥ ምላድ ውስጥ
ጥራት ያላቸው ጽሁፎች መሆን አለባቸው። ምክንያቱም እንደነው ያለን እንደሆነ አላዶቹ ይሄ ማሽን ለርኒንግ የሚባለው ወይንም መኪናዊ ጥናት የሚባለው ነገር ለማካሄድ ቅድመ ዝግጅት አላቸው። እና ቅድመ ዝግጅቶቹ እንግዲህ አንደኛው ወይንም ፋዝ ደ ፕሬ ትሬትመንት ይሉታል። ብዙ ስራ አለበት ውስጡ። የመጀመሪያው ኖርማሊዛሲዮን ዴ ዶኔ ይባላል። ኖርማሊዛሲዮን እንግዲህ ያላዶች ልዘባ እንበለው እንግዲህ እንዴት ነው እያንዳንዱን አረፍተ ነገር ይቆራርጥና ከቆራረጠ በኋላ ደግሞ አንድ ሌላ ደረጃ አለው። ሌማቲዛሲዮን የሚባል ነገር አለ። ቶኬኒዛሲዮን የሚባል ነገር አለ። እነዚህ እንግዲህ ቃላቱን ደግሞ ይሰነጣጥቁና እዛ ውስጥ ግንዱን ያወጣሉ እና ለዛ ግንድ ደግሞ ኒውሜሪዛሲዮን ደግሞ የሚባል ነገር አለ። እያንዳንዷን ፊደል ቁጥር ይሰጧቸዋል እና እንትኑ መኪናው ማሽኑ የሚገባው ያን ቁጥር ነው ወስዶ የሚያጠናው። እና እንግዲህ ምንድን ነው የኛ ጉዳይ የአማርኛው? እዚህ ላይ ነው እንግዲህ ዋናው ነጥብ። አንድን ቃል በብዙ አይነት እንጽፈዋለን። አሁን ለምሳሌ እኔን ስም ኃይለ ሥላሴ የሚባል መጽሐፍ ያልኩን በ24 አይነት መጽሐፍ ይችላል። ምክንያቱም ስድስት አይነት ሀ አለ፣ ሁለት አይነት ስ አለ፣ ሁለት አይነት ሴ አለ። እና እንግዲህ እንትኑ መኪናው ያንን ነገር በትክክል ለመስራት ከፈለገ አንድ አይነት አጻጻፍ መሆን አለበት። በ10 በ15 በ20 አይነት አንድ ጽሑፍ ውስጥ ያገኘ እንደሆነ ይደበላለቅበታል። ስለዚህ እንግዲህ ዋናው እዚህ ላይ የሚያስፈልገው ስራ እኛ የምንጽፈው፣ ምክንያቱም እዚህ ሀገር ማለት አውሮፓ ውስጥ የሚጻፈው ነገር አንድ ጽሑፍ ወደ ማሽን ከመግባቱ በፊት ይጣራል። ብዙ አይነት እንትን አለ፣ ብዙ አይነት ማረሚያ አላቸው። የግስ ወይ ልብስ ማረሚያ አለ፣ የአገባብ ማረሚያ አለ። እና በዛ አሁን ለምሳሌ አንድ ቃል አሳኪ አንድ ወርድ ፕሮሰሰር መሆን ነው። አንድ ቃል አሳኪ በሚሰራበት ጊዜ ፊደሎቹ በሙሉ ጥርት ብለው ማረሚያ አለው፣ ውስጡ ራሱ እንትን ማረሚያ አለው። እና ከታረሙ በኋላ ነው ወደ ኢንተለጀንስ አርቲፊሻል የሚሄዱት በአብዛ ማለት እንደ ቻት ጂፒቲ አይነቱን ማለት ነው። ግን አሁን ለምሳሌ በትዊተር ወይም በማንኛውም ይሄ አንዳንድ መልዕክት በምንለዋወጥበት ጊዜ ስህተቶቹ ምንሆንቹ እነሱ ደግሞ ሌላ እንትን አላቸው፣ ሌላ ፕሮሴስ አላቸው። እና ይሄ በመሆኑ የአማርኛውን ፊደል በእኛም ተጠቃሚዎቹ መካከል እንትን ማረም አለብን የሚለው መልዕክት ነው ዛሬ ማስተላለፍ የፈለጉት። ምክንያቱም ለሰው ሰራሽ ብልሃተኛ ጥሩ የሆነ ስራ የጠራ ስራ የጠራ መልስ ለማግኘት ከፈለግን አማርኛችንንም በደንብ ትክክል መጻፍ ይኖርብናል ለማለት ነው። እሺ፣ አቶ ኃይለ ሥላሴ እጅግ በጣም አድርገን እናመሰግናለን ላቀረብክልን ነገር። እግዚአብሔር ይስጥልን፣ ብዙ ነገር ተምረናል። እኔ ራሴ ጥያቄው ተመለሰልኝ። ምክንያቱም ምን አለኝ፣ ፖስተር የምታሰሩ ከሆነ ሰላም ብሌን የላከልኝ ሜሴጅ ነው። እንግዲህ ያሰብኩት ርዕስ ስለ አማርኛ ዝግጁነት ለሰው ሰራሽ ብልሃተኛ ነው። የፊደሉ አገባብ እንዲጠበቅልኝ በትህትና እጠይቃለሁ ከሰላምታ ጋር። ያ ማለት እንግዲህ ዛሬ ባስተማረን መሰረት እኛ በፈለግነው ጽሁፍ እንዳንጽፍ ትክክለኛውን አማርኛ እንድንጠቀም ነው ያስተማረን። እና አሁን ከመጣ በኋላ እዚህ ጋር የጠየቅኩት አፕሊኬሽን አለው ወይ፣ ያን አፕሊኬሽን መጫን አለብን ወይ ብዬ ጠይቄው ነበረ። አዎ፣ አውደ ቀለም